ተመልካቾች እንደምን አላችሁ ዛሬ የማሳያችሁ የበሶ ብጥብጥን ነው ለበሶ ብጥብጥ ምን ያስፈልገናል ስለዚህ መጀመሪያ ምን እንደሚያስፈልገን ማቅረብና ማወቅ አለብን ማለት ነው ይሄኛው የበሶ ዱቄት ነው ይሄ ስኳር ነው ይሄኛው ማር ነው እነዚህ ሁለቱ ለማጣፈጫነት ነው የምንጠቀምባቸው ማለት ነው እነዚህ ውሃዎች ናቸው ለማጣፈጫ ስለሚያስፈልግ ይሄኛው ደግሞ የበሶውን ብጥብጥ የምንበጠብጥበት ወይም የምናዋህድበት መፍጫ ወይም መበጥበጫ ነው ማለት ነው በድሮ ጊዜ ይሄን በተመለከተ መግለጽ ፈልጋለሁ በፊት ክዳኑ በማያፈስ ነገር ወይም ምቃ ውስጥ ውሃ በርከት አድርጎ ይጨመርና በሶውን ስኳሩን ወይም ደግሞ በማር የምንጠቀም ከሆነ ማሩን ጨምረን ነው የምንበጠብጠው ክዳን ባለው ነገር ማለት ነው አሁን ግን ይሄ መፍጫ እስካለ ድረስ በቀላሉ መበጥበጥና ቶሎ መጠቀም ስለምንችል በዚህ በመፍጫው መጠቀም እንችላለን ማለት ነው ይሄ ከሌለ የበሶ ብጥብጥን መበጥበጥ ወይም መጠቀም አንችልም ማለት አይደለም ክዳን ባለው ነገር ሁሉ አስፈላጊውን ነገር እዛ ውስጥ ጨምሮ በጥብጦ መጠቀም ይቻላል ማለት ነው እና አሁን ወደ ስራው እንሄዳለን አሁን ስራችንን እንጀምራለን ማለት ነው መጀመሪያ ውሃ እንጨምራለን የውሃው አስፈላጊነት እንደ በሶ ብጥብጡ ብዛት ነው እንደ ተመጋቢው ብዛት ነው እኔ አሁን ይቺን እጨምራለሁ ይሄ በቃኛል እያየሁ አስተካክላለሁ ማለት ነው ይሄ አንድ የሾርባ ማንኪያ ነው እዚህ ላይ ማወቅ ያለብን ምንድን ነው አንደኛ ውፍረት ቅጥነቱ ብዛቱ እንደ ተመጋቢው ነው ከዛ በኋላ የበሶ ዱቄት ውሃ ማንሳት ተጠቅመን ስናየው ነው የምናውቀው አንዱ ሾርባ ማንኪያ ዱቄት አንድ ኩባያ ወይም አንድ ብርጭቆ ሊወጣው ይችላል አንዳንዱ ደግሞ ውሃ ካላነሳ ሊያስጨምረን ይችላል እና እንደ ፍላጎታችን እያየን ነው የምንጨምረው ዝም ብለን የምንጨምር ከሆነ ብክነትን ነው የምናረገው ማለት ነው ስለዚህ አሁን ይሄ አንድ ሾርባ ማንኪያ ጨምሬያለሁ ስኳር ወይም ማር እንደ ባለቤቱ ፍላጎትና እንደ አገኛችሁት ነው እኔ ማር እጨምራለሁ ማለት ነው በግምት ነው የምጨምረው አሁን እንደዚህ ካረኩ በኋላ እፈጫዋለሁ ወይም አዋህዳለሁ አሁን ይሄ ቀጥኗል ስለዚህ ዱቄት ያስጨምረኛል ሁለተኛውን የሾርባ ማንኪያ እጨምራለሁ እዚህ የፈጨው ትንሽ ቆያለሁ ምክንያቱም መጀመሪያ ውፍረትና ቅጥነቱን ላስተውቀኝ ይችላል ትንሽ እየፈጨው በቆየ ቁጥር የወፈረ ሊመጣ ስለሚችል የፈጨው ቆያለሁ እያየን ነው የምናደርገው ማለት ነው በማንኪያ ይሄና ቀጥነቱ ምን ያህል ነው
አሁን እኔ ያስጨምረኛል እኔ መጣጣው ቢሆን ይሄንን ትንሽ ይጨምርበታለሁ ማለት ነው። ስለዚህ በዛው የጨመርኩት ማጣፈጫ ይበቃል አይበቃም የሚለው አያዋለሁ። ያው በመላስ መቅመስ ስለሚያስፈልግ በሌላ ማውቂያ የለው። ቆንጆ ነው ይበቃል ለኔ። ትንሽ ዱቄት ተጨምራለሁ። ማጣፈጫውን በተመለከተ ከተፈለገ ስኳርና ማርን መቀላቀል ይችላል። ምንም ችግር የለውም እና ባለን እንጠቀማለን ማለት ነው። እና እንዲህ ካደረግን በኋላ ቀድም አስተካክለናል፣ ውፍረቱን አይቻለሁ፣ መጣፈጡ ወስነናል፣ ጨርሰናል ማለት ነው። እና ካሁን በኋላ ምንድነው ለምግብነት ነው የምንጠቀምበት። እንደዚህ እናደርግና ይኸውላችሁ ሁለት ብርጭቆ ሆነ ማለት ነው። የዱቄቱ ብዛት ስንት ነው? ሁለት ማንኪያ ከሩብ እንበለው። በኋላ ትንሽ ጨምራለሁና እንግዲህ ይሄን ያህል ነው ማለት ነው። ይሄን አንዴ በጥብጣችሁ ካያችሁ በኋላ ለሁለተኛው ስትበጠብጡ የዱቄቱ ብዛት አያስቸግርም። ስለዚህ ሁለት ብርጭቆ የምትፈልጉ ከሆነ ሁለት ከሩብን፣ የዚህን ግማሽ የምትፈልጉ ከሆነ የዛን ግማሽ እየተጠቀማችሁ ብርጭቆን ግማሽ፣ ወይም አንዱን ብርጭቆ የምትፈልጉ ከሆነ የዛን ግማሽ እየተጠቀማችሁ መመገብ ወይም መገልገል ይቻላል ማለት ነው። አልባት በብዛት በሶም ተበጥብጦ ከሆነ እና ልጨርሱት ካልቻላችሁ ፍሪጅ ውስጥ ማስቀመጥ ይቻላል። ክዳን ባለው ጋር ፍሪጅ ውስጥ አስቀምጦ መጠቀም ይቻላል ማለት ነው። ስለዚህ እንግዲህ የዛሬ ትምህርታችን የበሶ ብጥብጥ አሰራርን በተመለከተ ነው። ለዛሬው ጨርሻለሁ ማለት ነው። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑልኝ። ተመልካቾቼ ተመልሼ መጥቻለሁ። ቀድም በሶ ብቻውን በጥብጠን እንደምንጠቀም ወይም እንደምንጠጣ ገልጫለሁ። አሁን ደግሞ በሶን ከአብሽ ጋራ እንዴት በጥብጠን እንደምንጠጣ ነው ማሳያችሁ። እና ስራችንን እንጀምራለን። በሌላ ጣዕም መበጥበጥ ይቻላል፣ ግን ይሄው ጊዜ እንዳይፈጅብን በዚሁ በራሱ በጥብጠን በራሱ መፍጨት ስለምንችል ነው በዚህ ያረኩት። ውሃ ጨምራለሁ ማለት ነው። በርከት አድርጌ አንድ ማንኪያ በሶ ዱቄት አብሽ ዱቄት አንድ ማንኪያ በሶ ዱቄት። በሶውን ትንሽ በርከት እናደርጋለን ማለት ነው ከአብሹ።
ስለዚህ መነስለስ እንዲመች በጄ ነው ማረገው እጄ ንጹህ ነው የሚጠጣ ነገር ስለሆነ የማይበስል ስለሆነ ጥንቃቄ ያስፈልጋል መጀመሪያውኑ ዱቄቱ ተነፍቶ በጥንቃቄ መቀመጥ አለበት ማለት ነው ስለዚህ ይሄ የገብስ በሶ ነው ቀድሜ የሰራሁት ማለት ነው እና እንደዚህ አድርገን እንነሰንሳለን በትንሽ በትንሹ ሁለቱ አንድ ላይ ሁለት የሾርባ ማንኪያ እንበላ እንደዛ ነው ብዛቱ እንደተለመደው እንደጠጪው ፍላጎት ነው ማለት ነው ቀስ እያልን ነው የምንሰነሰው ምክንያቱም ቀስ ብሎ ወደ ታች መውረድ አለበት ከተጫነው አሁን ይሄ እንደምታውቁት ከላይ ነው ቁጭ ያለው እዚህ ጋር እና ቶሎ ቶሎ በርከት አድርገን የምንጨምር ከሆነ ከውሃው ጋር ተዋህዶ ወደ ውስጥ ሳይሰርግ ካለ ጊዜው ወደ ውስጥ ሊሰርግብን ይችላል እንዳይመር ማለት ነው ስለዚህ አብሹ የመምረብ ባህሪ ስላለው እና አሁን እንዲህ ካረግን በኋላ ከደን እናረግና ይሄ የበሶ ዱቄት እና የበሶ ዱቄት እዚህ ውስጥ መርጋት አለበት ውሃው ከላይ መቅረት አለበት እንደዛ እስከሚሆን ድረስ እናቆየዋለን ማለት ነው እና በምን ያህል ደቂቃ ወይም ሰዓት ቆይቶ እታች እንደረጋ እነግራቸዋለሁ አብረን እንሰራለን አሁን እዚሁ ቦታ ሳይንቀሳቀስ ይቀመጣል በኋላ እንገናኛለን ከስድስት ሰዓት በኋላ ተመልሻለሁ እንደዚህ ሆኗል ማለት ነው ቀድም የነሰነስነው ያዘቅጣል ብያቸዋል አዝቅቷል እና 6 ሰዓት ያቆየሁበት ምክንያት የአብሹ ምሬት ከውሃው ጋራ እንዲቀንስ ወይም እንዲጠፋ ነው ወዲያውኑ እንደሰረገ አይቼ በጥብጠን ብንጠጣው ኖሮ ምሬቱ ይጨምራል በማር ወይም ደግሞ በስኳር ማጣፈጥ ከተቻለ ለምንድን ነው ጊዜ ወሰደው የሚለው ጥያቄ ካለ ምሬቱ አይወጣ ማስር ማጣፈጫ ስኳር ወይም ማር ብንጨምር ማለት ነው እንደገና ያላስፈልግ የሆነ ጣፋጭ በሰውነታችን እንከታለን እና ለዛ ይጠቅማል ቆይታው ከስድስት ሰዓት በላይ መቆየት ይችላል ስለዚህ ይሄንን አሁን እናጠላለን ማለት ነው ከላይ ያለው ውሃ አስፈልጊ አይደለም ማጣፈጫ እጨምራለሁ በስኳር ልስራ በግምት እጨምርና በኋላ አየዋለሁ ትንሽ ውሃ እጨምራለሁ አንዴ የምፈልገው ነው አልጨምረው ምክንያቱም ለመፈጨት ይመቻል ቶሎ ወዲያው ከቀጠነ ቶሎ ይፈጭልን አይችልም ማለት ነው ጊዜ ወስድብናል የውስጡ የጓጎለው የሚረጋው ነገር እስከሚቀላቀል ድረስ ግን በትንሽ ውሃ ወይም ደግሞ ውሃ ሳንጨምር ከጀመርነው ግን ይፋጠናል ጊዜ ወስድም ማለት ነው Thank you.
እንጨምራለን ወፍራቱ ይሄን ነው የሚመስለው ትንሽ ዋጣል አርገበት አሁን እንደገና እንጨምራለን በውጭ ሳይው ያስታውቀኛል ግን ደሞ ከፍቼ ባይ የበለጠ ማረጋጋጫ ይሆናል ማለት ነው እና እንዴም ታረጋ ያስታውቃ እንሻን ማጣፋጫውን እና ያለ እንደውም ደሞ ወፍራት እና ቅላቱ ባይነ ብቻ ሳይሆን አብስ ስላለው ወፍራም መስሎ ውስጡ ቀጭን ሊሆን ይችላልና ያንሳል ትንሽ ይጨምራለሁ እንደ ፍላጎታችሁ ስኳር ብዙ የማይጠቀም ሰው በትንሹ እንደውም እስከነ ምሬቱም የሚጠጣ አለ ውሃ ውስጥ ትንሽ ይጨምር ጫውቱ ይበቃዋል ሌላው ለነግራችሁ ፈልገው ምንድነው አንደኛ በዚህ በመፍጫውቃ ነስንሶ መጠቀሙ ግዜ ይቆጥባል ቢተርፍም ደግሞ ለማስቀመጫ በራሱ ፍሪጅ ውስጥ ክዳንም ስላለው እንደዚህ አውልቀን ማስቀመጥ እንችላለን ማለት ነው እና ይሄን ስናዘጋጅ ግን የሚተራረፍ ነገር ባይኖር ጥሩ ነው ቶሎ ብንጨርሰው አበሹ ውስጥ ስላለ እሱ ብዙ ጊዜ ቀኑን ከቆጠረ በጣም ብጭብጭ ብሎ ሊቀጥነብን ይችላል ሌላ ሁለቱ መጠቀማችን አንድ ገብስን በበሶነት እንደ ምግብነት ማግኘት ሌላው ደግሞ አብሹንም እንደዛው አንድ ላይ መመገቡ ለተጠቃሚነቱ ያበዛዋል ማለት ነው ጊዜ ቆጥበን ማለት ነው ስለዚህ በሁለቱ መጠቀም ይችላል እንደዚህ የማይፈልግ የማይወድ ካለ ያው እንደፈለገ መጠቀም ይችላል ማለት ነው እንግዲህ ይሄንን እንዴ ካዘጋጀን በኋላ ለመጠጥነት እናቀርበዋለን እንደተለመደው ማለት ነው ስለዚህ ይሄን እንደዚህ እናደርጋለን ይሄን እናስቀምጣለን ይችን ክድን አድርገን ለተወሰነ ጊዜ ይሄንን መጠቀም እንችላለን ማለት ነው መጠጣት እንችላለን ተመልካቾች እንግዲህ የዛሬውን የበሶ ዱቄትና የአብሽ ዱቄት አንድ ላይ በጥጦ ለመጠጥነት ማቅረብ ወይም መጠቀምን ትምህርት እዚህ ላይ እንጨርሳለን ጨርሻለሁ አመሰግናለሁ በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑልኝ